ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤናን ሁሌ እንደምመኘው ዛሬም ለእናንተ እመኛለሁ። እንግዲህ በዛሬ የጤና ትምህርት ርዕሴ አንድ አዲስ የጤና ርዕሰ ጉዳይ ይዤላችሁ ወደ እናንተ መጥቻለሁ። እንግዲህ በዛሬ የጤና ርዕሴ ይዤላችሁ የመጣሁት ብዙ ሰዎች ጋር የሚከሰት ብዙ ሰዎች የጤና ችግር የሆነውን የማይግሬን የራስ ምታት ወይንም ደግሞ ማይግሬን ሄዴክ ስለምንለው ነገር የቤት ውስጥ ሕክምና ወይም ደግሞ ያለ መድኃኒት በቤት ውስጥ በምናደርጋቸው ነገሮች እንዴት ማከም እና ማስተካከል እንችላለን የሚለውን ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በአክብሮት እጠይቃችኋለሁ። እንግዲህ እዚህ ቻናል ስትመጡ ለመጀመሪያ ጊዜ ከሆነ ከታች የደውል ምልክቱን ብትነቁ፣ የሰብስክራይብ በተን ብትነቁ እና ቤተሰብ ብትሆኑ ሁልጊዜ የምለቃቸው ቪዲዮዎቹ ለእናንተ ይደርሳሉ ማለት ነው። እስከ መጨረሻው አብራችሁ እንድትቆዩ በድጋሜ አሳስባለሁ ማለት ነው። እንግዲህ ማይግሬን የራስ ምታት ወይም ማይግሬን ሄዲክ የምንለው ብዙዎቻችን ሰዎች ጋር ሊከሰት የሚችል ከባድ የሆነ የራስ ምታት ነው። ይህን የራስ ምታት ደግሞ እኛ ቤት ውስጥ በምናደርጋቸው በቀላሉ በምናደርጋቸው ነገሮች ማስተካከል ማከም እንችላለን። ስለዚህ እሱን ዘጠኝ ነጥቦችን ወይም ደግሞ ዘጠኝ ነገሮችን ምን ምን ናቸው የሚሉትን ዘጠኝ ነጥቦች ለእናንተ አደርሳለሁ ማለት ነው። ከዛ በፊት ግን ማይግሬን ሄዴክ ወይንም ደግሞ ከፍተኛ የሆነ ይህን ራስ ምታት ወይም የራስ ህመም ሊቀሰቅሱ የሚችሉ ነገሮች ምንድን ናቸው፣ ምን ምን ነገሮች ይቀሰቅሱታል፣ ማይግሬን ሄዴክ ማለት ምንድን ነው የሚለውን ነገር ቀድሜ ለእናንተ ማድረስ ፈልጋለሁ። ምንድን ነው እንግዲህ ማይግሬን ሄዴክ የምንለው በጣም ኤግዛክት የሆነ ኮዙ ይሄ ነው ብለን መጥቀስ እንቸገራለን። ነገር ግን በተለያዩ ምክንያቶች ይቀሰቀሳል። ይህ ከባድ የራስ ምታት እንግዲህ በጣም በዋናነት በርካታ ነገሮች ይቀሰቅሱታል። እንደየግለሰቦቹ ይለያያል የሚቀሰቀስበት ምክንያት። ስለዚህ ወደ 12 ነገሮች እኔ ባያስኩት የሚቀሰቅሱት ነገር አለ። እነሱ ነገሮች ለእናንተ ነግራቸዋለሁ። አንደኛ አልኮል፣ በጣም አልኮል ተደጋጋሚ የሚጠጡ ሰዎች ወይም ደግሞ አልኮል በራሱ ይህን ራስ ምታት ይቀሰቅሳል። ከባድ የሆነ አካላዊ እንቅስቃሴ ማድረግ፣ ከባድ የሆነ የብርሃን ጨረር በራሱ ይህንን ራስ ምታት ይቀሰቅሳል። ከፍተኛ የሆነ ድምፅ፣ ከፍተኛ የሆነ ሽታ ካለ እንዲሁም የእንቅልፍ እጦት ወይም ደግሞ የእንቅልፍ መዛባት በራሱ የእንቅልፍ እጥረት ይህንን የራስ ምታት እንዲነሳ በምክንያትነት ይጠቀሳሉ። እንዲሁም በተመሳሳይ የስራ ጫና ያለባቸው፣ በጣም የሚጨናነቁ ስራ ጫና ያለባቸው ሰዎች ላይ፣ ሲጋራ የሚያጨሱ ሰዎች፣ የአየር ንብረት መለዋወጥ፣ የኤር ፕሬሸሩ መቀየር፣ የሆርሞን ለውጥ በተለይ በወር አበባ ጊዜ ሆርሞን በእርግዝና ሰዓት ሆርሞኖች ይለዋወጣሉ እና በዚህ ሰዓትም ይህ ማይግሬን ሄዴክ ይከሰታል ማለት ነው። በተመሳሳይ ሆርሞን ያላቸው የቤተሰብ ምጣኔ ሜትሮች አሉ፣ እነሱን መጠቀም፣ በጣም ከፍተኛ የሆነ ደግሞ የውሃ ጥም ካለ፣ በእነዚህ እና ሌሎችም በርካታ ምክንያቶች መጥቀስ ይቻላል። በእነዚህ በዋናነት ግን በእነዚህ ምክንያቶች ማይግሬን ሄዴክ ወይንም ደግሞ ይሄ በቀላሉ ከባድ የሆነ የራስ ምታት እንትን ህመም እንዲቀሰቀስ ወይም ደግሞ እንዲነሳ ይሆናል ማለት ነው። ይህን ህመም ከፋፍለን ስናየው ሲጀምር ደረጃዎች አሉት፣ የራሱ የሆነ ደረጃዎች አሉት። በአንዴ አይደለም የሚጀምረው። እንደዚህ ያለባቸው ሰዎች ያውቁታል ብዙ ጊዜ ማለት ነው። ወደ አምስት ደረጃዎች አሉት። የመጀመሪያው ደረጃ ለእነዚህ ቅድም ላልኳቸው ነገሮች መጋለጥ ሊሆን ይሆናል። ከተጋለጡ በኋላ ደግሞ ሁለተኛ ስቴፕ አለው በፕሮዶርም የምንለው ወይም ከሰዓታት እስከ ቀን ሊፈጅ ይችላል። ከተወሰኑ ሰዓታት እስከ 24 ሰዓት ድረስ ሊቆይ ይችላል ሲጀምር ማለት ነው። ሶስተኛው ደግሞ በጣም አውራ የምንለው ስቴጅ ነው። አንድ ሰዓት የሚቆይ ነው። በተለይ ይሄ ለማየት ለማውራት በጣም ያስቸግራል በዚህ ስቴጅ ላይ ወይም በዚህ ደረጃ ላይ። አራተኛ አታክ የምንለው ወይም ደግሞ ዋናው የሄዴኩ አታክ የሚያደርግበት ሰዓት ነው። ይሄ በጣም ማቅለሽለሽ ሊኖረው ይችላል። ወደ ላይ ማስታወክ ወይም ቮሚቲንግ ሊኖረው ይችላል እና ይህም እንደየሰዎቹ ይለያያል። ከአራት ሰዓት እስከ 7-2 ሰዓት ወይም ደግሞ እስከ 3 ቀን ድረስ ሁሉ ሊቆይባቸው የሚችሉ ሰዎች ሊኖር ይችላል ማለት ነው። የመጨረሻው ስቴጅ ደግሞ ምንድን ነው? የሪዞሉሽን የምንለው ፌዝ ነው። ምንድን ነው? ህመሙ የሚቀንስበት ወይም ደግሞ የሚሄድበት ሰዓት ማለት ነው። በዚህ ፌዝ እንቅልፍ ማለት ድካም ስሜት ይኖረዋል ማለት ነው። እና እነዚህን ስቴጆች ያልፋል ይሄ ማይግሬን ሄዴክ የሚለው ጠቅለል ብሎ በደረጃ ስናየው ማለት ነው፣ ወይም በስቴፕ ስናየው። የዚህ ህመም ተጋላጆች በብዛት ያውቁታል ይህን፣ እነዚህ ደረጃዎች ይኖሩታል ማለት ነው። እንግዲህ ወደ ዋናው ርዕስ ከመግባት በፊት አሁንም በድጋሚ ማሳሰባችሁ
ይህን የመሰለውን የጤና ትምህርት ለእናንተ በየጊዜው የምለቃቸው እናንተ ጋር እንዲደርሱ ቶሎ ቶሎ እንዲደርሱ አሁንም ከታች ሰብስክራይብ የሚለውን በተን ብትነኩ፣ እንዲሁም የደወል ምልክቷን ብትነኳት የምለቃቸው ነገሮች ቶሎ ቶሎ ይደርሷቸዋል ማለት ነው። እንግዲህ ወደ ዋናው ነጥቤ ስገባ ይህንን የራስ ምታት ከባድ የሆነውን የራስ ምታት ያለምንም መላ አይነት በቤት ውስጥ በምናደርጋቸው ዘጠኝ ነገሮች ወይም ዘጠኝ ዘዴዎች በመጠቀም እንዴት ማሻል እንችላለን፣ እንዴት ማስተካከል እንችላለን የሚለውን ለእናንተ አደርሳለሁ ማለት ነው። እንግዲህ ከእነዚህ ውስጥ የምናደርጋቸው የመጀመሪያ አንደኛ ምንድን ነው፣ የተረጋጋና ጸጥ ያለ ቦታ መምረጥ በጣም ወሳኙ ነገር ነው ማለት ነው። ይህ የራስ ምታት ያለባቸው ሰዎች ቦታ ጸጥ ያለ ቦታ መምረጥ ያስፈልጋል። በተለይ በሚተኙ ሰዓት መብራት ማጥፋት፣ ምክንያቱም ቅድም ስንል ላይት በራሱ ከፍተኛ የሆነ ጨረር ብርሃን ምክንያት ስለሚሆን ማለት ነው። እንቅልፍ ውስጥ መተኛት፣ እንቅልፍ መተኛት የመጀመሪያውና ወሳኙ ነጥብ ነው ማለት ነው። ይህን ማድረግ ይጠበቅባቸዋል በዚህ ህመም የምትሰቃዩ ግለሰቦች ማለት ነው። ሁለተኛ የሞቀ ወይንም ደግሞ እየቀዘቀዘ ውሃን መጠቀም ነው። በተለይ የሞቀ ውሃ እንግዲህ እንደምናውቀው እዚህ አካባቢ የራስ ቅላችን አካባቢ ያሉ ጡንቻዎችን እንዲፍታቱ በማድረግ ያግዛል። ቀዝቃዛው ደግሞ እዛ አካባቢ ያሉ ነርቦችን ወይም ደግሞ ጡንቻዎችን እንዲኮማተሩ በማድረግ የህመም ስሜቱ እንዲቀንስ ያግዘናል ማለት ነው። ስለዚህ ይህን የሞቀ ወይንም ደግሞ እየቀዘቀዘን ውሃ በፕላስቲክ አድርጎ እዚህ ራስ ላይ ወይንም ደግሞ አንገት ላይ ማሳረፍ ሁለተኛውና ወሳኝ ነጥብ ነው ማለት ነው። ሶስተኛ ደግሞ በቂ እረፍት ለማድረግ መደበኛ የእንቅልፍ ሰዓት ሊኖረን ይገባል። ምንድን ነው ቅድም ስንል እንደነበረው በዋናነት የእንቅልፍ እጦት ወይንም ደግሞ የእንቅልፍ መዛባት ለዚህ ለማይግሬን ሄዴክ የምንለው በጣም ያጋልጣል ብለን ወይም ደግሞ ይቀሰቅሳል ብለን በምክንያትነት ስናነሳ ነበርና መደበኛ የሆነ የእንቅልፍ ሰዓት ሊኖረን ይገባል። ይህን ማስተካከል ከእናንተ ይጠበቃል ማለት ነው። አራተኛ ደግሞ የቀን እንቅልፍ መተኛት ነው ናፕ የምንለው እሱን መውሰድ ያስፈልጋል። በተለይ ከሀያ እስከ ሰላሳ ደቂቃ ብቻ ሊሆን ይገባል። ምክንያቱም ከዛ በላይ ከተኛን እንቅልፍ ከወሰድን የኖርማል የእንቅልፍ ስርዓታችንን የመደበኛ ስርዓቱን እንዲዛባ በማድረግ የባሰ ሌላ ችግር ውስጥ ይጥለናል ማለት ነው። ስለዚህ የቀን እንቅልፍ ከሀያ እስከ ሰላሳ ደቂቃ መተኛት አራተኛውና ወሳኙ ከማይግሬን ሄዴክ የምንገላገልበት መንገድ ነው ማለት ነው። አምስተኛ አመጋገብን ማስተካከል ነው። የአመጋገብ ስርዓታችን የተስተካከለ መሆን አለበት። ምንድን ነው የምግብ ስርዓታችን በተለይ ደግሞ የቁርስ ሰዓትን አለመዝለል በጣም ወሳኝ ነው። በተለይ ለምንመገበው ምግብ ወይም ኢነርጂ የሚያንስ ከሆነ በሰውነታችን ውስጥ ያለው የግሉኮስ መጠን ሲያንስ ለሄዲክ ወይም ደግሞ ለራስ ምታት ምክንያት ይሆናል ማለት ነው። ስለዚህ ይህን ማስተካከል አምስተኛ ነጥብ ነው ማለት ነው። ስድስተኛ ጭንቀትን ወይም ደግሞ ስትረስን ወይም ደግሞ ውጥረትን ማስወገድ ወይም ደግሞ መቀነስ ስድስተኛ እና ወሳኝ ነጥብ ነው ማለት ነው። ምንድነው እዚህ ጋር እንግዲህ ጭንቀት የምናስወግድባቸው የተለያዩ ዘዴዎች ሊኖሩ ይችላሉ። አንደኛ እንቅልፍ ልንተኛ እንችላለን፣ እረፍት ልናደርግ እንችላለን፣ የሚያዝናኑ ነገሮችን ልናደርግ እንችላለን። በተመሳሳይ ነገሮችን ወይም ደግሞ የሚገጥሙ ለስትረስ ወይም ለጭንቀት ምክንያት የሚሆኑ ነገሮችን በጎ አመለካከት ማዳበር ሊሆን ይችላል። ስለዚህ በጎ አመለካከት ካለን ብዙ ጊዜ ለእንደዚህ አይነት ነገር ላንጋለጥ እንችላለን። እነዚህ ነገሮች ማስተካከል በጣም ወሳኝ ነው። ምክንያቱም ጭንቀት የተለያዩ ኬሚካሎች እንዲመረቱ በማድረግ ለራስ ምታት በጣም ወሳኝ ስለሆነ ማለት ነው። ስለዚህ ጭንቀትን ማስወገድ ወይ መቀነስ ስድስተኛና ወሳኝ ነጥብ ነው ማለት ነው። በሰባተኛ ደግሞ የያዝኩት ምንድን ነው፣ እያንዳንዱ ሰው ላይ ይለያያል። ይህ ማይግሬን ሄዴክ የምንለው ወይም ራስ ምታት የምንለው እንደየግለሰቦች መነሻ ምክንያቱ ሊለያይ ይችላል እና ምንድነው ይህ ችግር ያለባችሁ ሰዎች የመነሻ ምክንያቶቹን ሁልጊዜም እንደ ዲያሪ መመዝገብ ያስፈልጋል። ከነዛ ነገሮች ለመጠንቀቅ እንደ ዲያሪ መመዝገብ፣ እነዛ ነገሮች ማስታወስ፣ ከነዛ ነገሮች ለመራቅ እነዚህ ነገሮች ማድረግ ወሳኝ ነጥብ ነው ማለት ነው። ስምንተኛ እንግዲህ የህመም ማስታገሻ መውሰድ ነው። እንደ ማስታገሻዎች እንግዲህ እንደምናውቃቸው ከህክምና ተቋም ሳንሄድ ከተለያዩ ተቋማት ገዝተን አንቲፔኖችን መውሰድ እንችላለን ማለት ነው። ዘጠነኛና ወሳኙ ነጥብ ደግሞ ብዙ ውሃ መጠጣት ከዚህ ከማይግሬን ሄዴክ እንድንገላገል ያግዘናል ማለት ነው። በቂ የሆነ ውሃ ሰውነታችን በጣም ሃይድሬትድ እንዲሆን በቂ የሆነ ውሃ መጠቀም ወይም መጠጣት ወሳኙና ትልቁ ነጥብ ነው ማለት ነው። ስለዚህ እነዚህን ዘጠኝ ነጥቦችን ለእናንተ አድርሻለሁ። በዋናነት የተረጋጋና ጸጥ ያለ ቦታ መምረጥ፣ የሞቀ ወይንም የቀዘቀዘ ውሃን በፕላስቲክ አንገት ላይ ወይም እራሳችን ላይ ማድረግ፣ በቂ እረፍት ማድረግ፣ የቀን እንቅልፍ ከ20 እስከ 30 ደቂቃ ናፕ መውሰድ፣ አመጋገብ ስርዓትን ማስተካከል፣ ጭንቀትን መቀነስ ወይም ማስወገድ፣ እያንዳንዱ ሰው ለእነዚህ ለማይግሬን ሄዴክ ምክንያት የሚሆኑ ነገሮችን ዲያሪ በማድረግ መዝግቦ በመያዝ ከነዛ ነገሮች መራቅ፣ ስምንተኛ የህመም ማስታገሻዎችን መውሰድ እና ዘጠነኛ
ብዙ ውሃ ወይም በቂ የሆነ ውሃ መጠቀም የሚሉትን 9 ነጥቦችን በማድረግ ይህን በጣም ከባድ የሆነውን የራስ ምታት ወይም ደግሞ የማይግሬን ሄዴክ በቀላሉ መገላገል ወይም ደግሞ ማከም እንችላለን ቤታችን ውስጥ ማለት ነው። ስለዚህ እስካሁን ድረስ አብራችሁኝ ስለቆያችሁ ይህንንም ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። በቀጣይ በሌላ ርዕስ ይዤላችሁ መለሳለሁ። አሁንም መጨረሻ ለዚህ ቻናል አዲስ የሆናችሁ ካላችሁ ከታች ሰብስክራይብ ብታደርጉት የደወል ምልክቷን ብትነኳት እንደዚሁ በየጊዜው የምሰራቸው ቪዲዮዎች ለእናንተ ይደርሷችኋል ማለት ነው። መልካም ጊዜ። ቻው።